የኛ ትምህርት ቤት ገዶበር አንደኛ ደረጃ ትምህርት ቤት ይባላል። ምንም አይነት ግብአት የለውም። ያው ህንጻውና ቆርቆሮ ብቻ ሲቀር በቀር ሌላውን ሙሉ በሙሉ ማዕከል የለ፣ የድሮ ግብአት የለ፣ ሁሉንም ነገር ወድሟል። አንድም ነገር መጽሐፍም ምንም ነገር አሁን ማስከጃ የለም፣ ወንበርም የለም። አሁን ትምህርት ጀምሩ ተብሎ ምዝገባልን ጀምር እንትን ይያለ እየተዘጋጀ ነበር። ማቴሪያል ስለሌለ ግን እስካሁን ምንም የጀመርነው ነገርና ያስከረነው ነገር የለም። ሰው መቼ ነው መጀመር ያሳባችሁ? ሐሳባችን መጀመር የፈለግነው ጠር 2 እና ጠር 3 ልክ ትምህርት እንደሚጀምር ተደርጎ ተዛስ ተሰጥቷል። ግን እስካሁን ግብአት ምንም አይነት ግብአት የለም። እዚህ መግዛት ይቻላል? ከዚህ ወልዲያ ወይ ከውጭ መጣት አለበት? ወልዲያ መግዛት ይቻላል። ከገባ ከአዲስ አበባ የሚመጣ ማቴሪያል ካለ ወንበሩንም መጽሐፍ ግን እዚህ መግዛት አይቻልም። እሱ ከአዲስ አበባ መንግስት ጋር ተነጋግሮ የመንግስት አገልግሎት ጥቁር ሰሌዳ ጀምሮ ምንም ነገር የለም። ተማሪዎች ከድንጋይ ነው የሚቀመጡት። አሁን ጀምሮ እንኳ ቢባል ድንጋይ ተሰባስቦ ከድንጋይ ነው እንጂ ካምፕ አድርገው ስለነበረ እየተፈለገ ተማሪ ምን ያህል ተማሪ አሉ? ተማሪው ወደ 960 ምናምን ተማሪ። ኦ ማይ ጋድ። ያስተናግዳል ከኬጅ ጀምሮ እስከ 8ኛ ክፍል የሚያስተናግድ ትምህርት ቤት። አንተ አስተማሪ ነህ? እኔ አስተማሪ ነኝ። ኬጂ አምስት እስከ 8 የቋንቋ ነው የሚያስተምር። አመሰግናለሁ። ይቻላል? ሰላም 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 ባላለሁ። ያን ሁሉ እነሱ ናቸው የሚያርፉት? ቢሮ ላይ ነው ቆጫው ምርጥ ወንጭ ነው የሚለከው ነው መንግስት ሰላም ደህና ናችሁ? አማን ነው? አሁን አንደርስታንድ አሁን ገብቶኛል። ደምጣና ዴስክ አውት ቱጌዘር ነው የተማሪዎች መማሪያ ስንት መማሪያ ክላስ አለ? እንደዚህ አይነት መማሪያ ክላስ 16 ናቸው። ሁላቸውም እንደዚህ? አዎ እንደዚህ። ጁንታዚ ነው ካምፕ ያደረገው? ጁንታዚ ነው ካምፕ። እና ከፍተኛ ጸበል ያስፈልጋል አቦታው? አዎ ጸበል ያስፈልጋል። እዩ የሚበሉበት የሚሰሩበት ምናምን እዚ? አዎ ምግብ ኡፍ ወንበሩም እየፈለጉ ከብዳል። አዎ ኦ ባዲ እዚ የሚበሉበት? አዎ
በቀል Nari Bella. Beta Mesa. Okay. Oh my God. Printer no? Printer, copier, typewriter. Okay. For the future. For the future. Thank you, sir. Okay. So, okay. Thank you. Tank. Water tank. Yes. Just storage, no? HIV AIDS and biology. Bomber now, honey. Compendium. Okay. Thank you for showing me. Cafe in a bar? Shai club. Shai club. Teacher and students. Okay. Okay. Yal gabu bet yellem? Nasi arregat utna bota yellem. Bela kristian yellem, masjid yellem. Demo, mgib yibalu na? Sahanu na yitpada da. Sari yellem. Right. Safi? Cafe in a bar? Shai club. Shai club. Teacher and students. Okay. Okay. Yal gabu bet yellem? Yal gabu bet. Nasi arregat utna bota yellem. Bela kristian yellem, masjid yellem. Demo, mgib yibalu na? Sahanu na yitpada da. Sari yellem. Ndekat. Ezanya flasu gadi, tasadar taw beta bamulu. Ah, ichot. Yasafral, sati yellem. Men, gintel. እዛ በርቅሪ በላቸው
ይቀጥል ይበላል እግዚአብሔር ይፈራ ማለት ለደግም ማለት እግዚአብሔር ይፈራ እንደዚህ ነበር ያስማዩ ይሄ በጣም ንጹህ ነው ገልጥለው ፍላስ ገቢ ተጣዳርተው በታ በሙሉ አዎ አይቻል ያሳፍራል ታክለ ምን ግልጥልጥ እግዚአብሔር ይቅር ይበላቸው ይቅር ይበላቸው እግዚአብሔር ይፈራ ይበላቸው ለደግ ማለት እግዚአብሔር ይቅር እንደዚህ ነበር ያስማዩ ይሄ በጣም ንጹህ ነው ገልጥለው Oh man. Is this not it? ሲተኩስበት የነበረ ህዝብ ሲጨፈጭፍ የነበረ እዚህ ቦታ ላይ ነው My God. Help us. Thank you so much. አሁን ግን መጋቢ ተማሪው መጋቢ ትምህርት ቤቶች አሉት ካንዲ እስከ አራተኛ በቀበሌው ውስጥ ከፍተኛ የማስተማር አቅም ያለው ትምህርት ቤት ነበር ካንዲ እስከ አራተኛ ክፍል ያው ያሉት ሲሽጋገሩ ወደ አምስተኛ ክፍል የሚመጡበት ትምህርት ቤት ነበርና ልክ ካስፋልቱ ዳር ከዋናው አስፋልት ጎዳና ላይ የሚገኝ ትምህርት ቤት ስለነበረ ካምፕ አርገውት በጣም ተጎድቶ ትምህርት ቤቱ ምንም አይነት ነገር የለው አልቀሰን የተመለሰ እኛ ራሱ መመራነት ሁሉ መመራነት ተሰብስቦ ሄዶ አልቀሶ ነው የተመለሰ ያሳዝናል በጣም ያሳዝናል አመሰግናለሁ ቴንክ ዩ ተፈራ ከቻላችሁ እንግዲህ እርዳታውን ፈጠን ፈጠን አርጋችሁ አመሰግናለሁ ጁላይ ነው አይደል የጀመረው ጁላይ ሐምሌ ያ ሐምሌ ነሐሴ ነሐሴ and then bazina already አውቀሻል ምን እንደመጡ ወይስ እንዴት ነው የሰማሽው ያው መጀመሪያ አካባቢ ላይ ሊገቡ ሐምሌ ሊገቡ ሲሉ ያው የገቡት ሐምሌ 3 ላይ ኦኬ እና መጀመሪያ የከባድ መሳሪያ ድምጽ ከሩቅ ሰማ ነበር መሳሪያ ማለት ዘጋን ድምጽ ማለት ነው ድምጽ ከሩቅ ሰማ ነበር ከዛ መብራትና ኔትወርክ ከሁለት ከሶስት ቀን በፊት ጠፋ ጠፋ አዎ እና ብዙ ምንትል እነሱ ናቸው ያጠፉት ወይስ አይ ዶንት ኖ እነሱ ይጠፋል እሺ እና እስኪ በሚጠፋበት ሰዓት ያው ምንም ነገር መገናኘት ምንም ኢንፎርሜሽን ማግኘት ይችል እና ከዛ ልክ ነሐሴ 3 ላይ ያው ገቡ በያጣቸው ገቡ ተባለ ያው እንግዲህ እና ሌላ እንትን አልነበረም እነሱን ወታደሮች እነሱን ላይክ ፋይት የሚያደርጋቸው አልነበረም እነሱ ብቻ ገቡ ያው ትንሽ ነበር በዚህ በእኛ ከተማ አካባቢ ላይ ብዙም ታክስ ምናምን እነሱ አልነበረም እና እነሱ ተቆጣጠሩ ገቡ ያው የመንግስት ምናምን ነገሮች ሁሉ ወስደው እና ከጎረቤት እሺ ሰማሽ ነገር አለ ወይ
ከጎረቤቶችሽ እየሰማሽ ነገር ነበር ላይክ ምን እንዳደረጉ ምን የሚያደርጉት ነገር ያው የመንግስት ሆስፒታሎች ሊዩሽ ሊዩሽ የመንግስት ሆኑ ተቋማት ንቀዎች ዩኒቨርሲቲዎች ትምህርት ቤቶች እናምን እንደዛ አይነት ቀዎች እናምን ጭነው ወስደዋል ኦኬ እና ደግሞ አንዳንድ ቤቶች ጋር የግል ብዙ ነገር አይለቁ አንዳንድ ቤቶች ጋር እየገቡ ያው እንደዛ ይገቡ ባል ይገቡ አንዳንድ ነገሮችን ያደርጋሉ መዝራሽ ብር ገበያ አካባቢ ላይ ስትወጪ አንዳንድ ያው አንዳንድ ድምጾች ነገር ላይ ይቆሙ ብር እናላምጡ ይላሉ ይላሉ እንደዛ እግዚአብሔር የነበረ ወደ ሌላ ቦታ አካባቢ የነሱ ሰው ምን እንደሆነ ዘሮ ባናቀም ያው አንድ ጊዜ እኛ እዚ አደባባይ አካባቢ ላይ ትንሽ ሰው መጣል ኦኬ ሰው መጣል ምን ያህል ወር ነው የቆዩት ስድስት ወር ሙሉ አምስት ወር ያን እንደዚህ ሰው ሲያስ አምዛኛ ጋር የቆዩት አምስት ወር ላይክ የተደፈሩ ሴቶች ነበሩ የተደፈሩ ያው እኔ በአካልም ባላያቸው እና ባልሰማም ማለት በእንግዲህ በሰማሁት ከሆነ ተደፈሩ አንዳንድ አሉ እና ደግሞ በመድኃኒት እጦት የሞቱ አሉ በጣም የታመሙ አሉ በመውለድ ችግር የሞቱ ብዙ እናቶች አሉ እንደዛ